በመስከረም ወር ነው ሊስት የሚደረጉ። እንዲሁም ደግሞ ለእኛ አሪፍ የሆነ ገቢ ያመጡልናል። ምክንያቱም በጣም ብዙ ኤርድሮፖች በመስከረም ሊስት ይደረጋሉ። ከእነዚህ ኤርድሮፖች መካከል ደግሞ ለእናንተ ምን መጠቀቅ እንዳለባችሁ እንዲሁም ደግሞ ሰርታችሁ መጨረሻ ላይ ፓርቲስፔት አላደረጋችሁም ራሱ የሚላችሁ ሊሆን ይችላል እና ስለዚህ እነዚህን ነገር በደንብ አስመለክታችኋል ማለት ነው። እነዚህም ኤርድሮፖች ደግሞ ዛሬ ማሳያችሁ ኤክስ ኢምፓየር አለ፣ ካቲዘን አለ፣ ሀምስተር ኮምባት አለ ማለት ነው። ከነዚህ አንዳንድ ፖይንቶች አሉ መጨረሻ ላይ እንዳንጎዳ የሚያደርጉን። ቪዲዮ እንደምትወዱት አላጠራጠርም። ላይክ አድርጋችሁ ጀምሩ። መጨረሻ ከወዳችሁ ደግሞ እኛ ፊሶ ትሆናላችሁ። እንጀምር። ኦኬ፣ በመጀመሪያ የምጀምርላችሁ ከትንሹ ነው። ከዛ መቀጠል እያሳደጉ ጥንቃቄዎችም እየጨመሩ ይሄዳሉ ማለት ነው። ምክንያቱም መጨረሻ ላይ ማትጎዱበትን ማሳያችሁ። አንደኛ የምንመለከተው ካቲዘን ነው። ሴፕቴምበር 20 ሊስት ይደረጋል ማለት ነው። እንዲሁም ደግሞ ከዚህ በፊት የት ቦታ ሊስት እንደደረጉ ሰርቼላችኋል። እስከዛ ድረስ እናንተ አካውንታችሁ ቨሪፋይ አድርጋችሁ ለመጠበቅ ሞክሩ። ምክንያቱም ታስታውሳላችሁ መቼም በዶክስ በቶንኪፐር የተጎዱትን ሰዎች ማለት ነው። ምክንያቱም ዘግይቶ ይደርሳችኋል፣ ወቅት ቀነሰው ይደርሳችኋል ማለት ነው። ያሁን ያለበት ዋጋ 0.4 ነው የሚል ሊቀንስም ሊጨምር ይችላል። ነገር ግን 2-0 ቢጨምርበት ራሱ ለእኛ በጣም ጠቀሜታ የሆነ ነገር ስላለው እዚህ ላይ መጠንቀቅ ያስፈልጋል ማለት ነው። እስካሁን ድረስ እየተባለ የሚገኘው ሲልቨር ሌቭል ያደረሳችሁ ካላችሁ ለዚህ ሽልማት ተካፋይ አትሆኑ ማለት ነው። እንዲሁም ደግሞ በየቀኑ ቢያንስ አንድ ጊዜ ቸክ ማድረግ አለባችሁ እየገባችሁ ጌሙን ባትጫወቱበት ራሱ። እንዲሁም ፖይንታችሁ ማብዛት የምትፈልጉ ካላችሁ የሚድል የምትሸጋገሩበት መንገድ ሊፈጠር ይችላል። አንደኛው መሰላችሁ ቶን ትራንዛክሽን ማድረግ አለባችሁ። ቶን ትራንዛክሽን የምታደረጉት ደግሞ 0.008 ታደርጋላችሁ፣ 0.004 ይመለስላችኋል ማለት ነው። ነገር ግን እንዴት ማድረግ እንዳለባችሁ እንዴት ማስገባት እንዳለባችሁ እያንዳንዱ እንዲቴል ከዚህ ከኔ ከምትመለከቱ ቴሌግራም ቻናል ላይ 33,000 በላይ ተከታይ ያለበት እዛ ላይ ገብታችሁ በደንብና በጥንቃቄ መመልከት ቻላችሁ ማለት ነው። እንዲሁም ደግሞ እንደ ሌሎቹ ታብታብ ስላልሆነ ጀስት አንድ ዚህ ልክ እንደ ዶክስ ነው ቸክ አርጋችሁ፣ እንዲሁም ደግሞ ታስኮች ካሉ ሰርታችሁ መውጣት ብቻ ስለሆነ አሁኑ ጀምራችሁ ለመስራት ሞክሩ ማለት ነው። ከአሁን ጀምራችሁ ያልጀምራችሁ ካላችሁም ፖይንት የምታበዙበትን መንገድ ከኔ ቴሌግራም ቻናል አስቀምጭላችኋል። ምክንያቱም ሰዎች የምትጋብዙበት ማለት ነው። ያንን ማድረጋችሁ መስራት ቻላችሁ። ምክንያቱም ገና ሰብስክራይበሮቻቸው ልክ እንደ ናምስታር ስላልበዛ አሁን ነው ሊስት ይደረጋል ከተባለ በኋላ በጣም ብሶ እየመጣ ያለና አሁንም ሰው መጋበዝ ቻላችሁ። አፍጥኑት። አምስተር ላይ ትንሽ ነገር እምላችሁ ሪስክ ወስዳችሁ የምታረጉ ካላችሁ ሰየው፣ እኔም አሁን ለማድረግ እየሞከርኩ እገኛለሁ። ሌቨል 25 ለአንዱ የምትገዙ ካላችሁ ካሉት ተጠቃሚዎች የሆነ ፐርሰንት ነው ለይቶ የሚያስቀምጣችሁ። ምክንያቱም ሌቨል 25 የሚገዙ በጣም ትንሽ ሰዎች ናቸው። ስለዚህ በዛ በኩል ማድረግ ትችላላችሁ። እንዲሁም ደግሞ ቺቲንግ ኢዝ ባድ እያለ ስለሆነ አሁን ደግሞ አዲስ ጌም ተጨምሯል፣ 11ኛ ጌም ማለት ነው። ማለትም በቀን ውስጥ እስከ 44 ኪ ማግኘት አለባችሁ። ይሄን ነገር እያደከመን ብላችሁ ቦት የምትጠቀሙ ካላችሁ ልትጠቀሙ ይቻላላችሁ። አሁን ግን ቺቲንግ ኢዝ ባድ የሚባል ነገር ስላመጣ ማድረግ ያለባችሁ በቦት ከምትሰሩት ጀስት ሳሰሩት ብትተውት ይሻላል ማለት ነው። ምክንያቱም ያቺ ነገር በረታ በኋላ እናንተን ከሊስቲንግ ውጭ ከሚያደርጋችሁ ከዚህ በኋላ ባሰሩ መክራችኋል ማለት ነው። የመጨረሻውን ይጠቅማችኋል እያሰብኩላችሁ፣ ምክንያቱም የኤክስ ኢምፓየር ነው። ኤክስ ኢምፓየር 18 ቀን ብቻ ነው የቀረው። በመጀመሪያ ደረጃ አሁን ያመጡት ደግሞ ኤንኤፍቲ ቮቸር የሚላለ ማለት ነው። ጀስት በጨረታ የምትሻሻጡበት ሊሆን ይችላል። እንዲሁም ደግሞ የተለያዩ ነገሮች አሉት፣ ልክ እንደ ኖት ኮይን ሊስት ሲደረግ እንደነበረው ማለት ነው። ትልቅ ጠቀሜታ አለው፣ ጉዳት ሊኖረው ይችላል። ሪስክ ወስዳችሁ የምታደርጉት ነገር ነው። ገዝታችሁ በዚህ ዋጋ ግዙ ይላችሁ ማስቀመጥ ነው ማለት ነው። ጀስት ፉል ስቴፕ እንሰራላችሁ ከኔ ቴሌግራም ቻናል ላይ መቼም በጽሁፍ ስለማስቀምጥላችሁ ከዚህ ቀድሜ ከኔ ቴሌግራም ቻናል ላይ ብታዩት ከማንም ሰው ቀድማችሁ ከሰራችሁ ደግሞ ጥሩ ጠቀሜታ ይመጣላችኋል ማለት ነው። ምክንያቱም የኤርድሮፕ መረጃ ምንጊዜም እየቆየ በሄደ ቁጥር ሰዓት በቆጠረ ቁጥር ዋጋውም እየወረደ የሚሄድና ስለዚህ ቶሎ ብትመለከቱ መክራችኋለሁ። እንዲሁም ደግሞ ማድረግ ያለባችሁ ለኤክስ ኢምፓየር ተሳታፊ ለመሆን ቱ ፓርቲስፔት ለማድረግ በመጀመሪያ ደረጃ ቶን ትራንዛክሽን ማድረግ አለባችሁ። ስለዚህ ቶንም የተደረጋችሁ ማግኘት እንደምችሉ እዚሁ ቴሌግራም ቻናል ላይ ስላስቀምጥኩላችሁ እያንዳንዱ ነገር ዛሬ ተመልክታችሁ እናንተ በደንብ መስራት ቻላችሁ ማለት ነው። የዛሬ ቪዲዮ ይመስላል። በጥንቃቄ ካረጋችሁት የተሻለ ነገር እናገኝበታል፣ እንዲሁም ደግሞ የተሻለ ገንዘብ እናገኝበት ያለም እየተስፋ አረጋለሁ። የዛሬ ቪዲዮ ይመስላል። ሰብስክራይብ ማድረግ እንዳይረሳ፣ እንዲሁም ደግሞ የኛ መስ መሆን እንዳይረሳ። ይመቻችሁ።